በአጼ ኃይለ ሥላሴ ዘመነ መንግስት ስራ ላይ ይውሉ የነበሩ በርካታ መኪናዎች ትላልቅ ስምና ማርክ ያላቸው እንደ ማርሴዲስ ዶጅ እና ሌሎችም በጣም ትላልቅ ስም ያላቸው የመኪና አይነቶች የሚገኙበት ነው። በቁጥር ከ200 በላይ አጠቃላይ መኪናዎች አሉ። ይሄን መኪና ብንመለከት ማርሴዲስ ነው። ግን ይሄ ማርሴዲስ ከኋላ መቀመጫው ከዚህ ጀምሮ እስከዚህ የምታዩት ቦታ ኋላ መቀመጫ ነው። እና መቀመጫው ይሄ ነው። በጣም ሰፊ ቦታ ከፍለፊት እግር ለመዘርጋት የሚያስችል ስፋት ያለው ነው። አብዛኛው ቡሌት ፕሩፍ ነው የተሰራ ነው። እነዚህ መኪኖች እኛ ከተማም ይሁን ሌላ ዓለም በቀላሉ የሚታዩ አይደሉ አይታዩ ብርቅ ናቸው። እነዚህም በጣም ውብ በሆነ መንገድ ኤግዚቢሽን ብንሰራ የመኪና ኤግዚቢሽን ብንሰራ በጣም ብዙ ሰው መጥቶ ያያቸዋል። አንደኛ የንጉስ መኪና ናቸው። ሁለተኛ አፍሪካ ውስጥ የዛሬ 50 ዓመት 60 ዓመት በዚህ ደረጃ የደረጀ ሪሶርስ የነበረበት ሁኔታ እንዳለ የሚያሳይ ነው። እንደው ተጋነነ አትበሉኝና በኔ ግምት አሁን በመካከለኛ ምስራቅ ያለው ነገስታት የዛሬ 50 ዓመት አያቶቻቸው በዚህን ያክል መኪና ነበራቸው ብሎ ለማሳየት የሚችሉ አይመስለኝም። ያንን ነዳጅ እንዳሁን ስላልሆነ በዛ ጊዜ ይሄን የሚያክል ሀብት በቤተ መንግስት የሚታይ አይመስለኝም። የሆነ ሆኖ እኛ ግን እነዚህ መኪኖች 40 ዓመት 50 ዓመት አሽገን አፍነን ከምናስቀምጥ ቢወጡ ቢታዩ ለቱሪስት መስህብ ይሆናሉ፣ ለእኛም መማሪያ ይሆናሉ። ለምሳሌ ብራዚል ሀገር አንድ መኪና ብቻ በመስታወት ተቀምጣ እንደዚህ አይነት የድሮ መኪና በጣም ብዙ ሰው እየሄደ ይነሳ ፎቶ ይነሳል ከፍሎ ያያታል። እኛ ግን 100 200 የሚጠጋ መኪና ለሁሉን እንኳን ባናደርግ 50 60 ውን አሳምረን ብናስቀምጥ ኢሲኤ ኮንፈረንስ ይመጣ ሰው በረት ሰዓት ወክ አድርጎ ካር ኤግዚቢሽን አይቶ ሊሄድ ይችላል። አፍሪካ ውስጥ ኢትዮጵያ ውስጥ ጥንታዊ ታሪክ ያላት ከ50 ዓመት በፊት በእንደዚህ አይነት የደረጀ ውቅር መንግስቷ የሚንቀሳቀስ ሀገር ናት የሚለው ቀላል ትርጉም የሚሰጠው አይደለም። አንድ አሜሪካዊ ቢሊየነር ይህን ቦታ ሳይቸው ነበር እና ይህን ቦታ ሲያይ አንድ መኪና ገና ልክ እዚህ ጋር ስንደርስ ይህን መኪና አቀዋለው አያት የነበራቸው እንደውም ከጎኑ አራት ጉድጓድ አለው እኔ አራት ጉድጓድ ላይ እጄን አስገብቼ በህፃንነቴ ፎቶ አለኝ ብሎ የነገረኝ መጣና ልክ እዚህ ጋር ሲደርስ በህፃንነቴ እንደዚህ አድርጌ ፎቶ ነበረኝ አያት የነበራቸው ብሎ በጣም ተገረመ በመኪናው እዚህ ስፍራ እንዲቆሾ በመገኘቱ። መጨረሻ ላይ ይሄንን ካየን ዩኒቲ ፓርክን ካየን እንጦጦን ካየንና አጠቃላይ ህልሜን ካጋራሁት በኋላ አግዘኝ ስለው አይም ሶሪ አላግዝህም ማለት ሚታገዝ የሌለው ሰው ያጣ ሰው ነው። ያለውን አቧራ አልብሶ የደበቀ ሰው ብታገዘውም የሰጠኸውን ከማበላሸት ውጭ ሊያሳምረው አይችልም። ይሄን የሚያክል ሀብት መጠቀም ያልቻላችሁ እኔ ምንም ብሰጣችሁ ምትጠቀሙ ሳትሆኑ ምታባክኑ ምትሆኑት። መጀመሪያ ያላችሁን ሀብት አውቃችሁ ብታወጡት እሱ ላይ መጨመርና ማገዝ ይቀላል። ይሄን የሚያክል መሬት ይሄን የሚያክል ሊሸጥ የሚችል ታሪክ ይዛችሁ ይሄን መጠቀም ያልቻላችሁ ህዝቦች ወይም መንግስት ብትታገዙም ብዙ ለውጥ ታመጣላችሁ ብያላምንም አለኝ። ይሄ ጉዳይ ለኔ ቢሊየን ዶላር እንዳገዘኝ ነው ማስበው። እሱ ተሰምቶት ነው የተናገረው። ነገር ግን ሜሴጁ በውስጥ ያለ ሀብት የሰው ሀብት ሊሆን ይችላል፣ የታሪክ ሀብት ሊሆን ይችላል፣ የመልካም ምድር ሀብት ሊሆን ይችላል፣ መጠቀም አለመቻል ምን ማለት እንደሆነ በግልጽ እንድገነዘብ እድል ሰጥቶኛል። የነዚህ ፕሮጀክቶች ኢምፓክት እና ውጤት እና አስፈላጊነት በጊዜ ውስጥ ለሚታይ ለኛም ለሚተቹንም ጊዜ ዳኛ ሆኖ ይፍረድ። በአንድ ወቅት ፍቅር፣ ጊዜ፣ ሀብት፣ ደስታና ሀዘን እየተጓዙ ፍቅር ቀድሞ እየተጓዘ ደራሽ ወንዝ መጥቶ ፍቅርን ይመታውና ወደ ጥግ ይጥለዋል። ፍቅር ያን ተቋቁሞ ወደሚሄድበት መሻገር ይሳነዋል እና እየተቸገረ ያለ በመሃል ክፋት በጀልባ ሲሻገር ያዩና እባክን ክፋት ወይ በውሃው ተወስጄ ያንተን እርዳታ ካላገኘው እዚሁ መቀቴ ነውና ከአንተ ጋር ልሻገር እርዳኝ ይለዋል።
ክፋትም እባክን ራሴ በጣም ከፍቶኛል አንተ ለማገዝ ግዜ የለኝ ብሎ ጥሎት ያልፋል። ፍቅር ያዝናል። ትንሽ እንደቆየ ሀብት ይመጣል። ሀብት ወይ ችግር ውስጥ ነው ያለሁት ካረዳኸኝ እዚሁ መቅረቴ ነው እና ከአንተ ጋር ልሻገር ይለዋል። ሀብትም ለመቆም አንተን ለመጫን ግዜ የለኝም በብዙ ነገር ተከብቤያለሁ አዝናለሁ ጥሎት ያልፋል። ሀብት ካለፈ በኋላ ደስታ ይመጣል። ደስታ ወይ ባክን ችግር ያለውና እንድታገዘኝ ይፈልጋለሁ ብሎ ደግሞ ሲጠይቀው ደስታም እንዲሁ በፌሽታ ስላለ ለመቆምና የተቸገረ ለማገዝ ግዜ ስላልነበረው አዝናለሁ ጥሎት ያልፋል። እና ፍቅር ተስፋ ቆርጦ አዝኖ ባለበት ወቅት አንድ ሸምገል ያለ ሰውና ጀልባ ይመጣል። ይሄም ጠጋ ብሎ ፍቅርን ይጭነዋል። ፍቅር ስካውን ጠይቄ ብዙዎቹ ልጭኑኛል ወደዱም አንተ ለምን ጫንከኝ ማን ሐሳብ ልጅ ጠይቀው እኔ ግዜ ነኝ ግዜ በሆነ ሲዝን በሆነ ግዜ የጠላሃውን ሰውና ስራ ስትበስል ሲገባ መልሰ መታደንቅበት እድል ግዜ ይሰጣል። በሆነ ግዜ የሀብት አስፈላጊነትና ጠቀሜታ ገብቶ ሀብት ላይ ብትረባረብም የሆነ ግዜ የሰው አስፈላጊነት ይገባል። ያንም ይገልጸው ግዜ ብቻ ነው። በግዜ መነጽር ውስጥ ክፉና ደግ ይለያል፣ መልካምና መጥፎ ይለያል፣ ጠቃሚና ጎጂ ይለያል። የሰው ልጅ ግን በሆነ ግዜ ውስጥ የጠላውን በሌላ የድሜ ክልል ውስጥ ሊወድ ይችላል፣ የተጠየፈውን ሊያቀርብ ይችላል፣ የተቸውን ሊደግፍ ይችላል። ያንም ይወስነው ግዜ ስለሆነ አንተ ጠቃሚነትህን እድሜ ያስተምሮኛል ፍቅር ከሁሉ ነገር የላቀና የተሻለ መሆኑን እንድገነዘብ የረዳኝ ግዜ ነው ለዚህ የጫንኩት አለው ይባላልና የኛንም ፕሮጀክት በሰከነ አምሮ ከ3 አመት ከ5 አመት ከ10 አመት በኋላ ራሱ ግዜና የሚተቹን ሰዎች ሲገናኙ የሚሉትን መስማት ይሻላል በያስባል። እነዚህ ከፍ ከፍ ያሉ መኪናዎች ከቦታ ቦታ መሪዎች ሲንቀሳቀሱ እንደ ቢሮም እንደ መኖሪያ ቤትም ሆነው የሚያገለግሉ በውስጣቸው ሙሉ ነገር ያላቸው ናቸው። ኪችን ያላቸው፣ መቀመጫ ያላቸው፣ መመገቢያ ያላቸው፣ የቢሮ መልክም ያላቸው ናቸው። እንግዲህ የዛሬ 56 አመት በዚህ መንገድ ነበር የኛ መሪዎች ሲንቀሳቀሱ የነበሩት። ይሄንን ነገር ማስፋትና የሁሉም ዜጎች ባህል የሁሉም ዜጎች መጠቀሚያ ማድረግ ሲቻል በሙሉ ወደ ኋላ የተመለሰበት እና የጠፋበት ነገር ስላለ ለነገስታት ብቻ ለመንግስታት ብቻ ሳይሆን ዜጎችም ሳይቸገሩ የሚጠቀሙበት ነገር ለመፍጠር ማሰብ እና መስራት ይጠይቃል። ሌላ በጣም ከነዚህ ስብስብ ውስጥ የሚገርመኝ ፓርት እቺ አንፊካር የምትባለው አናት። እቺ አንፊካር እናንተም እኔም ተወልደን ባደግንበት ዘመን ሁሉ ውስጥ ምናልባት በፊልም ካልሆነ በስተቀር ኢትዮጵያ ውስጥ አሁን በቀላሉ የምናየው ነገር አይደለም። ነገር ግን የአንፊካር መሬት ላይ መኪና ነው፣ ውሃ ላይ ደግሞ ጀልባ ነው። እንደ ጀልባም እንደ መኪናም የሚያገለግል ነገር የዛሬ 50 60 70 ዓመት ኢትዮጵያ ነበራት። አሁን ያለው ትውልድ ግን በፊልም እንጂ አያውቀውም። ይሄንን ታሪክ ማሳየት እንችላለን። አንፊካር ነበረን፣ ተጠቅመን ነበረ። መፍጠር ሲገባን፣ ማባዛት ሲገባን፣ በርካቶች ኦን እንዲያደርጉ ማድረግ ሲገባን ያም ማድረግ አልቻልንም እንጂ ሲጀመር ግን ጀማሪዎቹ ተርታ ነበርን የሚለውን ለማሳየት ለትውልድ በእጅጉ አስተማሪ ነገር ነው። አንፊካር ብዙ ቦታ አይታይም። እኛ ደብቀ ነው ከሌላቸው እኩል ተተቀመጥን እንዳለን በማሳየት ታሪካችንን መግለጥ አስፈላጊ በመሆኑ እነዚህ ጉዳዮች ብዙ ትምህርት የሚገኝባቸው ገቢም የሚገኝባቸው ናቸው። በነገራችን ላይ እያንዳንዱን በጫርታ ቢሸጥ ትልቅ ሀብት ያመጣል። ነገር ግን ቅርስ ነው የሚሸጥ ሳይሆን ታድሶ ማስተማሪያ እና ሀብት ማምጫ ስራ ማስገኛ እንዲሆን ተደርጎ ይሰራል። የዛሬ አመት ገደማ ይሄ ያያኩትን የመኪና ክምችት በተለየ መንገድ ደግሞ የምናይበት ጊዜ ይመጣል። እድሳቱን በቅርቡ ከኮሮና በኋላ ስለምንጀምር ውብ የሆነ ነገር ሰርተን ለኛም ለተቀረው ዓለምም የምናሳይ ይሆናል። ይሄንን በደንብ ለቱሪስቶች በማሳየት በማስተማር የኢትዮጵያን ልክ ማሳየት ይቻላል። ያን ለማድረግኛ አዳዲስ ታሪክ መፍጠር አይጠበቅብንም። ያለውን በትክክል በውክ እና በልክልኩ በቦታው ካስቀመጥን በራሱ ከበቂ በላይ የሚያስደምምና ብዙዎችን የሚማርክ ታሪክ ሆኖ እናገኘዋለን። ይሄን በቅርቡ ሁሉም ሰው ሊያዩ በሚያስችል መልኩ በመኪና ኤግዚቢሽን የሚዘጋጅና ለህዝቡ ክፍት የሚሆን ይሆናል።